بتجري مدينة مقلة بتقامي بارتيوش يتتراسلف بكللو يزأت تهيلوش تبتنا بكللو يمنق ساقسو سوستي بوليتكا بارتيوش يأستدادي راق المانس على بميلنا يتجري هزب سكأي على بك أمب مالت يتقامو سلف أشتوني بر زاريد وات رومانات تبلو بميت الرواد بابي لمسباسابي مكرو واتاتوش ليا أجركزي تبتنو سيون واتاتوشو داقم تدراشتو لتقامو لمسباسب يادرقود راتم بيز التطاهيلوش دي بتن تدرقوال لسوست قناتي تدران يتقامو سلف تكتلو بمقالة ينقد انكسكاسيوش قموال بركاتا يتاتقو يز التطاهيلوش بتشكر كارينا بإقر خونو باكتما يتزوابورم تستولوال يبوليتيكا بارتيوش عمراروش يمقالة يونيفرسي ممرانا ليوش مهابر سبعانكيوش ببوليس تاسرونو بر يسلفو تساتا في لمهون عدبابا يوتو تقواميوشم لأسر تدرقوال يبايتونا أباي تقرأي كفتن يامرارنا يسلفو استباباري يوسيف برها يتفت ارون اندسيلو لبي بي سياس ردتوال سلفو ودن يكير بزوطا اتوات ويرنو قدم بركاتا بوليسو شمس سمارتا تشو قدمو شوطا ليدر نسويتون ياسرونو بر بركاتا وطاتو تنا يبارتو يتوا بلازو تاسرش اكوابو رومانة الدوالي قدم سيل يتقامي بارتيا مراروچو يتقامو سلفون لمادرك يقربوتن طياقي كيزياوي استدادرو ودق ادرقوت نبر كيزياوي استدادرو يهنن يتقامو سلف يمادرجا تككلنيا جيزي ايدلم يلال استدادرو يكيزي ሁለት አመት በዘለቀው የርስበርስ ጦርነት ለተጎዱት ምግብና መድኃኒት መቅረብ ያለበት ጊዜ ነው ብሏል ትናንት የጊዜያዊ አስተዳደሩ መሪ አቶ ጌታቸው ረዳ የተጠራው የተቃውሞ ሰልፍ እንዲሰረዝ የተደረገበት ዋነኛ አላማም በመቀለ ያለው የጸጥታ ሁኔታ ነው ብለው ነበር የፖለቲካ ፓርቲዎቹ የጠሩት ሰልፍ የታገደበት ዋነኛ ምክንያት በመቀለ ያለው የጸጥታ ችግር መሆኑን አቶ ጌታቸው ገለጹ ሲሆን ከዚያ ባሻገር ደግሞ የፖለቲካ ፓርቲዎቹ ህጋዊ መሰረት እንደሌላቸውም ጠቁመዋል ይህን በተመለከተው አቶ ጌታቸው ትናንት በሰጡት መግለጫ ሰላማዊ ሰልፍ መፍቀድ ወይም መከልከል የሚባል ነገር እንደሌለ ከፓርቲዎቹ አመራሮች ጋር ተስማምተናል ሆኖም የሰልፉን ቦታ መወሰን የፓርቲዎች ኃላፊነት አይደለም ብለዋል አቶ ጌታቸው ጨምረውም ህጋዊ መሰረታቸውን በተመለከተ ሙግት ውስጥ ላለመግባት ተው ነው እንጂ እነዚህ ፓርቲዎች እኮ አሁን ባለው የምርጫ ቦርድ ህግ መሰረት የቤት ውስጥ ስብሰባ ከመጥራት በስተቀር በአደባባይ ሰልፍ የመጥራት መብት የላቸውም ብለው ነበር ተቃዋሚ ፓርቲዎቹ አመሻሹን ባወጡት መግለጫ የሰልፉ አስተባባሪዎች ሆኑ ከ50 በላይ አመራሮችና የአረና ሊቀመንበር የሚገኙበት ከ100 በላይ የፓርቲዎቹ አባላት እንዲሁም ሌሎች ወጣቶች መታሰራቸውን ገልጸዋል ፓርቲዎቹ የታሰሩት ያለ ቅድመ ሁኔታ እንዲፈቱና በሰልፈኞቹ ላይ ጥቃት ያደረሱ የጸጥታ አካላትም ወደ ህግ እንዲቀርቡ ጠይቀዋል በጉዳዩ ላይ የክልሉ ባለስልጣናትን ለማነጋገር ያደረግነው ተደጋጋሚ ሙከራ አልተሳካም በአማራ ክልል ሰሜን ሸዋ ዞን ማጀቴ ከተማ ባለፈው እሁድ በመከላከያና በፋኖ ታጣቂዎች መካከል በተፈጠረ ግጭት በርካታ ሰላማዊ ሰዎች መገደላቸውን እናት ፓርቲና ነዋሪዎች ገለጹ። እናት ፓርቲ ትናንት ባወጣው መግለጫ በከተማ ህጻናትና አረጋውያንን ጨምሮ 29 ሰላማዊ ሰዎች በመንግስት ወታደሮች ተገድለዋል ብሏል። ቢቢሲ ያነጋገራቸው የአካባቢው ነዋሪዎችም እሁድ ዕለት ከማለዳ 12 ሰዓት ጀምሮ እስከ ቀኑ 10 ሰዓት በቀጠለው ውጊያ ቢያንስ 30 ሰላማዊ ሰዎች መገደላቸውን ተናግረዋል። ስማቸው እንዳይጠቀስ የጠየቁ የከተማው ነዋሪ በተባራሪ ጥይት ቤቶች ላይ ባረፈ ከባድ መሳሪያና የመንግስት የጸጥታ ኃይሎች ቤት ለቤት ባደረጉት ፍተሻ ወቅት በፈጸሙት ግድያ ሰላማዊ ሰዎች ተገድለዋል ብለዋል። ከተማው ውስጥ ነው ወይስ ተብርቷል ቤትም ከመጣው ለዘበቀ በመሳሪያም ነው ስለስተማው ባልኩ ከተማው ውስጥ ነው ወደ ተራራ ቢተኩሳል አላላ እንዲስ ይመስል ያኛው ያብረቱ ይተኩሳሉ ብዙ ማለት ነው ማለት ነው ይሄ ካንግሪ አንድ 34 ሰው እንኳን ይሽማ ያው ይወሩ
ሌላኛው ስማቸው እንዲጠቀስ ያልፈለጉ ነዋሪም ህፃናትና አረጋውያንን ጨምሮ ሰላማዊ ሰዎች መገደላቸውን ተናግረው ግድያው የተፈጸመው የመንግስት የጸጥታ ኃይሎች ቤት ለቤት በወሰዱት እርምጃ ጭምር መሆኑንም ተናግረዋል። ፓርቲ በመግለጫው ነሐሴ 28 ቀን 2015 ዓ.ም ተመረጠ። በክልሉ በሚገኙት በምስራቅ ጎጃም ዞን ቡኝ ወረዳና በምዕራብ ጎጃም ዞን ደጋዳሞት ወረዳ በተፈጸመ የድሮን ጥቃትም ቢያንስ 20 ሰላማዊ ሰዎች መገደላቸውን ገልጿል። ፓርቲው ያቀረበውን ክስ ቢቢሲ በገለልተኝነት ማረጋገጥ አልቻለም። ከመንግስት በኩልም እስካሁን የተሰጠ ምላሽ የለም። ባለፈው ሚያዝያ ወር የፌደራል መንግስቱ የክልል ልዩ ኃይሎች ፈርሰው ወደ ተለያዩ የጸጥታና የመከላከያ መዋቅሮች እንዲገቡ ያሳለፈው ውሳኔ ተከትሎ በአማራ ክልል የተከሰተው ተቃውሞ እየተጠናከረ ሄዶ በፋኖ ታጣቂዎችና በመንግስት ኃይሎች መካከል ግጭቶችና የተኩስ ልውውጦች አሁንም ቀጥለዋል። ባለፈው ሳምንት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአማራ ክልል የሚንቀሳቀሱና ጽንፈኛ ያሏቸው ኃይሎች ስጋት ወደማይሆኑበት ደረጃ ላይ ደርሰዋል ያሉ ቢሆንም በዚህ ሳምንት በበርካታ አነስተኛ ከተሞችና መንደሮች ውስጥ ግጭቶች መቀጠላቸው እየተነገረ ነው። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ዛሬ በሰጡት መግለጫም ክልሉ አሁን ላይ በጣም በተሻለ የጸጥታ ሁኔታና ወደ ነበረበት ሰላም እየተመለሰ መሆኑን ገልጸዋል። ርዕሰ መስተዳድሩ አብዛኛው የክልሉ አካባቢ ሰላም መሆኑን ገልጸው የቀሩት ጥቂት ወረዳዎችም ህዝቡን በማስተባበር ወደ ሰላም እንዲመለሱ እንሰራለን ብለዋል። በሌላ በኩል ዓለም አቀፉ የጋዜጠኞች መብት ተሟጋች ኮሚቴ ሲፒጄ ትናንት ባወጣው መግለጫ በአማራ ክልል አስቸኳይ ጊዜ አዋጅ ከተደነገገ በኋላ 3 ጋዜጠኞች መታሰራቸውን ገልጿል። ከነዚህ መካከል 2 ጋዜጠኞች 10 ቀናትን በእስር ካሳለፉ በኋላ ያለምንም ክስ ከእስር መለቀቃቸውን የገለጸው ሲፒጄ ዩቲዩብ ላይ መሰረት ያደረገ ሚዲያ አርታይ የሆነው አባይ ዘውዱ በቁጥጥር ስር ከዋለበት አዲስ አበባ ወደ አፋር ክልል ወደሚገኝ ጊዜያዊ ማቆያ ወታደራዊ ካምፕ ተወስዷል ብሏል። ኢትዮጵያ ባለፉት 4 ዓመታት ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በማሰር ትተቻለች። ሚያዝያ ወር ላይ ቢያንስ 8 ጋዜጠኞች የታሰሩ ሲሆን በኋላ ላይ በሽብርተኝነት ተከሰዋል። ነሐሴ ወር ላይም የአልፋ ሚዲያ መስራች የሆነው ጋዜጠኛ በቃሉ አላምረው ታስሯል። ሲፒጄ በመግለጫው የታሰሩት ጋዜጠኞች በአስቸኳይ እንዲፈቱ የጠየቀ ሲሆን ባለስልጣናት የአስቸኳይ ጊዜ አዋጁን በመጠቀም በፕሬስ ነጻነት ላይ ጫና ከማሳደር እንዲቆጠቡ ማሳስቧል። ባለፈው ሳምንት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ያለመከሰስ መብት ያላቸውን የህዝብ ተወካዮች ምክር ቤት አባል ክርስቲያን ታደለን፣ የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገረንና የአማራ ክልል ምክር ቤት አባል ዮሐንስ ባያለውን ጨምሮ ከ50 በላይ ግለሰቦች አዋሽ በሚገኝ ወታደራዊ ካምፕ ታስረው እንደሚገኙ ገልጿል። ኢሰመኮ በዚህ ሪፖርቱ ብዙዎቹ ታሳሪዎች የአማራ ብሔር ተወላጅና የኦርቶዶክስ ተዋህዶ እምነት ተከታዮች መሆናቸውን፣ ለእስር የበቁትም በማንነታቸው መሆኑን እንደሚያምኑ እንደገለጹለት በሪፖርቱ ጠቅሷል።